በስማአ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስማአ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስማ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በመላለም የምትገኘ ኦርቶዶክስውያን ቶወንድሞቼ እናት አባቶች ውላችው በለል እግዚአሜር ስም እንደምንደራችሁ እንደምንአላችሁ እንደምን ስክስ ቆያችሁ? አሜን የአባቶቻችን አምላክ ስሙ ዛሬም ዘውትርም የተመሰገነ የሆነ እንኳን አደረሳችሁ በአጠቃላይ በርካታ በዓላትን ነው ያሳለፍ ነው የቅዱስ ላሊበላን የታላቁ መልአክ የሊቀ መላእክት የቅዱስ ሚካኤልን በዓል በሰላም አክብረን ተመልሰናል እዚብሔር የተመሰገነ ይሁን እጅግ ደስ የሚል በአል ነበር በእውነት በእውነት እጅግ ከምንገልጸው በላይ እጅግ ደስ ይላል እና በአለ ልደት ላይ ላሊበላ ትንሽ የሰው መጨናነቅ አለ በጣም እና እንደ ልብ ሆኖ ሚስጢራቶቹን በሙሉ ለማየት ምቹ አይደለም ግን በእንደዚህ አይነት ወቅት በጣም ምቹ ናቸው እና በጣም እጅግ ድንቅ ጊዜ ነበር በእውነት ከዛ በኋላ ሁድ በአለ ጳራቅሊጦስ እሱም እንዲ በታላቅ በአል ታስቦ ብሏል በእውነት እጅግ የከበረ በአል ነው የቤተ ክርስቲያን የልደቷ እለት ነው እና በእውነት ላይ ክቡር በአል እንደው ወደፊት በደንብ በሰፊው ቢከብር ብዬ መኝ ያለው ኔ በደንብ እግዚአብሔር መንፈስ ቅዱስ ከሶስቱ አካል አንዱ እግዚአብሔር መንፈስ ቅዱስ እና በእግዚአብሔር አብ ስም በርካታ ቤተ ክርስቲያናት ታነጸዋል በእግዚአብሔር ወልድ ስም እጅግ በርካታ አሉ በእግዚአብሔር መንፈስ ቅዱስ ስም ግን በቁጥር ነው የምናገኛቸው እግዲህ ወደ ሰሜኑ ክፍል ትግራይ ላይ አንድ ታላቅ እንትን አለ ገዳም አለ በአለበራቅሊጦስ ስም ሌላው ያውታ ቦታቱ እንግዲህ በእንትን እዚሁ አዲስ አበባ ጎላ ሚካኤል መጀመሪያ የተተከለው እግዚአብሔር መንፈስ ቅዱስ ታቦት እንደነበረ በኋላ ላይ ሰው ስላለመደው የቅዱስ ሚካኤል ታቦት ሲገባ ነው ሰው እየለመደ የመጣውና ና እዛ ባይሆን ጥሩ ነበር ለ በአለ ለማክበር ሰው በአመት አንዴ ብቻ ታስቦ ነው የሚውለው ባህሪያት ላይ መውረዱ ታስቡ ይውላል በአመት አንዴ ና ጥንተ በአሉ በአስራ ግንቦት አስራ ስምንት ነው እና ቢያንስ ግንቦት አስራ ስምንት ና መባጃህ ሳይለቅ በየአመቱ በመባጃህ መሩ መሰረት በየአመቱ መባጃህ መሩ ይወስነዋል መቼ እንደሚውል በአለ ጳራቅሊጦስ በየአመቱ እለቱ ስለሚለያይ ሁለቱን እለታት ቢያንስ ቢከብር ብዬ እመኛለሁ እና ዚህ ጎላ ሚካኤልም በበአል ታስቡ ይውላል ስለዚህ ታቦት ውስ አለ ማለት ነው እንግዲህ ሁለቱን ነው እኔ ማቀው እስካሁን እኔ ማቀው ነው ሌሎች ይኖራሉ ግን እንደው በደንብ ቢከበር ብዬ እመኛለሁ ኔ በግል ለማንኛውም እንኳን ለበአሉ በሰላም አደረሰን አሁን ዛሬ ሰኞ ጠዋት ላይ ነው ሪከርድ ማዘጋጀው አስራ አራት ነው በአስራ ሌላ አስበናቸው የምንውላቸው ታላቅ አባት አሉን ወደኛው ሀገር ስንመጣ አቡነ ማቲያስ ምራራ ይባላሉ በአል እረፍታቸው ነው እሳቸውን ታሪክ ነግራችኋለሁ እንድትለመደው ከመቤታችን የተአምር ጀምርና የሁለቱን ቀን የአስራ ሶስትንና አስራ አራትን ስተምረ ኢየሱስን በአለ የሚመለከተው ንባብ አነብዋለሁ ከዛ የሁለቱን አስራ ና አስራ አራትን በንባብ አሰማችኋለሁኝ እንግዲህ ዛሬ በእርግጥ ፍጹ ገብቷል ስለዚህ እስከ ሀምሌ አምስት ድረስ ለስራ ለዚህ ሀያ ቀንም እንኳን አይሞላም እና ምን እለት ያው እንግዲህ የበረከት እንዲያደርግልን ለሀገራችን ሰላምን እንዲያመጣልን ጠላቶቻችን አስታግሶ ሰላሙን እንዲያመጣልን ይመጣ ዘንድ ካለው መከራም ይሰው ዘንድ በእውነት በጸሎት የምንተጋበት ወቅት ያደርግልን ነው ምለው በቀጥታ ወደ ገጸ ንባባቱ ገባለው ረዴት እግዚአብሔር ከሁላችን ጋር ይሁን ተአምር ያለ ግዝትና ቅድስት ድንግል በክሌ ማርያም ወላዲት አምላክ ጸሎታ በረከታ ያሉ ምስሌ ነለአለም አለም አሚን ልመናዋ ክብሯ በኛ ለዘላለም በእውነት ይደርብና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት መቤታችን ያደረገችው ተአምር ይህ ነው የአብይ ንጉሰ ሀገር በሚሆን በከበረች ኢየሩሳሌም መቤታችን ያደረገችው ተአምርና ምስጢር ይህ ነው የሮም ሰዎች የግብፅም ሰዎች ሁሉ የአፍርንጅም፣ የእስክንድሪያም የሶሪያም የገላቲያም ሰዎች በሚሰግዱበት ውስጥ የእመቤታችን ስዕል ነበረችና የራሳቸውን ክንብንብ ሳያወርዱና ጫማቸውን ከእግራቸው ሳያወልቁ ወደዚች ስዕል ይገቡ ነበር የኢትዮጵያም ሰዎች እነዚህን ትዕቢተኞች ራሳቸውን ተከናንበው እግራቸውን ተጫምተው ወደዚች ስዕል ሲገቡና ሲወጡ አይተው እንደ ግብፃውያን ክፉ ልማድ አደረጉ ወደዚያችም ስዕል ጫማ አድርገው ገቡ ስለዚህም ነገር የመቤታችን ልቦና አዘነ ከኢትዮጵያም ለሄዱት ሰዎች በስዕሏ ላይ አድራ ተገልጻ ተነጋገረቻቸው የእኔ የቃል ኪዳን አስራትና የኢትዮጵያ ሰዎች መታሰቢያሽን ዝክርሽን ያደርጉ ዘንድ ተገዢዎች ልጆችሽ ሊሆኑ እነሆ ሰጠዎች ብሎ ልጄ እናንተን የሰጠኝ የርስቴ ጉልት የእርስቴ ጉልት ስላችሁ እንደ ግብጾች ሰዎች ልማድ ወደ እኔ ስእል ጫማ ተጫምታችሁ የምትገቡ መራራት ትምርትና ክፉ ምግባር እንደምን አበቀላችሁ አለቻቸው ይህንንም በላይ የኢትዮጵያን ሰዎች ከስዕሏ በወጣ ቃል ገሰጸቻቸው ከዚያችም ቀን ወዲህ የግብጽን ሰዎች ልማድ ታው በትዕቢት አካሄድ በጫማ ወደዚች ስዕል አልገቡም ያችም ስዕል የሮም ሰዎች በሚሰግዱበት ቦታ በኢየሩሳሌም ትኖራለች አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት መቤታችን ስዕል ወዳለችበት ቦታ ከእስክንድሪያና ከሮም ከግብፅ ሰዎችም ቢሆን ከዚያች ቀን ወዲህ ጫማ አድርጎ የሚገባ የለም ልመናዋ ክብሯ በኛ ለዘላለም በእውነት ይጠርብን አሚን ተአምረ ኢየሱስ ተአምር ዘገብረ እግዚአብሔር ነው አምላክ ኢየሱስ ክርስቶስ ሳሎ ያሉ መስደነ ለዓለም አለም አሜን ክርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መዳንታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በአስረኛው ቀን ሐዋርያት በጽዮን አዳራሽ ተሰብስበው ሳለ በእለተ ሁድ ጌታቸው ተስፋ እንደሰጣቸው የሚያረጋጋ የሚያጽናና መንፈስ ቅዱስ ባራክሊጦስ በእነሱ ላይ ወረደ አወራረዱም በእያንዳንዳቸው ላይ እንደ እሳት ላንቃ ነውና ስቴ መንፈስ ቅዱስን ጠጥተው ሁሉም ነገር ተገለጸላቸውና በዚያን ጊዜ በአገሩ ሁሉ ቋንቋ ተናገሩ ከዚያም ከጽዮን አዳራሽ ወጥተው ወደ ኢየሩሳሌም ገቡ በዚያም ያደሩ ሰዎች ከማታ ውስጥ ከማግስቱ ንጋት ድረስ በአገሩ ሁሉ ቋንቋ ሲናገሩ ሰምተው እጅግ አደነቁ አይሁድ ግን እርስ በራሳቸው እነዚህ ሰዎች ጠጅ ጠጥተው ስለሰከሩ የሆነ ያልሆነውን ይቀባጠራሉ እያሉ መንፈስ ቅዱስ በሀዋርያት ላይ በወረደ ጊዜ ሀዋርያት በሀገር ሁሉ ቋንቋ ሲናገሩ ሰምተዋል እና እለት ምለት መላዋ ኢየሩሳሌም አበራች በውስጣት ታላቅ ብርሃን በርቷል እና በዚህም ጊዜ ፍርሀትና መደበ መደበላለቅም ሆነ መንፈስ ቅዱስ በወረደ ጊዜ የተደረገውን ይህንን ተአምር የተመለከቱ ከአይሁድም ከአረብም ወገን ብዙ ሰዎች አመኑ ፀሐይም በጠለቀ ጊዜ በዚህ ጭለት ጽዮን እንደ ፀሐይ ብርሃንና እንደ እሳት መብራት ባለ መብራት ብርሃን ተመላች ሐዋርያትን በየአዳራሹ ተገኝተው እና በላያቸው ላይ በመራው በዚህ ብርሃን ጸዳል የተነሳ ከእንቅልፋቸው በነቁ ጊዜ በሁሉ ቦታ ልልታና የእግዚአብሔር ምስጋና በሁሉ ቦታ ሲነገር ሰሙ ቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን አሚን መጽሐፈ ስንቅሳር አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም ስም ሰኔ 13 ቀን በዚህ ችለት የኢየሩሳሌም ኤፒስኮፖስ አባ ዮሐንስ አረፈ ይህም ቅዱስ በአባ ኢላሪዮን ና በታላቁ አባ ኤስትሮስ ገዳም በታናሽነቱ መነኮሰ ከአባ ኢጲፋኒዎስ ጋራም በገርል በመጠመድ ታላቅ ተጋድሎ ተጋደለ የደግነቱ የተጋድሎውና የትሩፋቱ ዜናም በቦታው ሁሉ ተሰማ ከዚህም በኋላ ያ ኤጲፋኒዎስ በቆጵሮስ ሀገር ኤጲስቆጶስነት ከተሾመ በኋላ እርሱን መርጠው በኢየሩሳሌም ኤጲስቆጶስነት ሾሙት ይህ አባት በሾመቱ በነበረ ጊዜ ሰይጣን በገንዘብ ፍቅርና በዚህ አለም ክብር አሳተው ብዙ ገንዘብም ሰብስቦ ለማዕዱ የሚመገብበት የወርቅና የብር ሳህን አሰርቶ ነበርና ለድሆች ለሚስኪኖችም መራራትን ተወ ምንም የእንጀራ ቁራሽ አይሰጣቸውም ነበር ቅዱስ ኤጲፋኒዎስም በሰማ ጊዜ የቀድሞውን ተጋድሎውንና የአለም መናኒነቱን ፍቅሩን አስታውሶ እጅግ አዘነ ከቀድሞ ጀምሮ በመንፈስ ወንድሙ ወዳጁ ነበረ ነበረና ስለዚህም ብፁ ኤጲፋኒዎስ ከቆጵሮስ ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣ አባ ዮሐንስ ግን በጥበብ ከስህተት ያድነው ዘንድ ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እንደመጣ አመካኘ በተገናኘውም ጊዜ አባ ዮሐንስ አባ ኢጲፋኒዮስን ወደ ቤት አስገብቶ ማዕድ አዘጋጀለት በማዕዱም ላይ ከብርና ከወርቅ የተሰሩ ሳህኖችን አኖረ አባ ኢጲፋኒዮስን በልቡ አዘነ ለድዎችና ለምስኪኖች ረራይን እንደሌለውም አየ ከዚህም በኋላ ከእርሱ ዘንድ ወጥቶ በኢየሩሳሌም ካሉ ገዳማት በአንዱ አደረ ምክንያትም አዘጋጀ ይህም እንዲህ ነው ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ ወንድሜ ሆይ ከቆጵሮስ ሀገር ሽማግሎችና የህዝቡ መምህራን ወደ እኔ መጥተዋልና በእነርሱ ዘንድ በእነርሱ ፊት ታከብረኝ ዘንድ ከወርቅና ከብር የተሰሩ የማዕድ እቃዎችህን ይመገቡባቸው ዘንድ እንድትልክልኝ ሻለሁ ብሎ ላከለት ያን ጊዜም አባ እቃዎቹን ወስዶ ሸጣቸውና ዋጋቸውንም ለድሆችና ለምስኪኖች መጸወታቸው ከዚህም በኋላ በኢፓፋኒዮስና አባ ዮሐንስ በተገናኙ ጊዜ አባ ዮሐንስ ኢፓፋኒዮስን የላኩልህን የማድቃዎች መልስልኝ አለው እርሱም እሺ አለው እንዲሁም ሁለተኛና ሶስተኛ ጊዜ ነገረው አባ ኢፓፋኒዮስም እሺ አለው በአንድ ተለተም ክብር ይግባውና የጌታችን መቃብር ካለበት ቤተ መቅደስ ይወጣ አገኘው ያን ጊዜ የሚያዘውና ገንዘቤን እስከምትሰጠኝ አለቀም አለው አባ ኢፓፋኒዮስም ክብር ይግባውና ወደ ጌታችን በዚህም ጊዜ አባ ዮሐንስ አይኖቹ ታወሩ ይቅር ብሎት አይኖቹን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋኒዎስ ማለደ እርሱም መጸጸቱን አይቶ አንዲቱን አይኑን ገለጠለት እንዲህም አለው ነፍስህን ታስብ ዘንድ አንዲቷ አይንህ እውርት እንደሆነች ትቶልሃል ብሎ ገሰጸው እነሆም ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን ብርታትህንና ተጋር አስቦ ራራልህ ከስህተትህም አዳንህ አለው የማድቃዎችንም እኔ እንደሸጥኳቸውና ስለ አንተ ለድሆች ለሚስኪኖች እንደመጸወጥኳቸው እወቅ አንተ በገንዘብ ፍቅር መጠመድህንና የቀድመውን መልካም ስራህን መተውህን ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበር አለው ከዚያችም ቀን ጀምሮ ቅዱስ ዮሐንስ ከእንቅልፍ እንደነቃ ሆነ በርህራሄም መንገድ ሄደ ያለውንም ጥሪት ሁሉ ሰጠ ምንም ምን አላስቀረም ልብሶቹንም ለተራቆቱ ሰጠ በሞተም ጊዜ አንድ አላድ ከዚያ በታች ከእርሱ ዘንድ እስከ አልተገኘ ድረስ ሁሉንም ለነዲያን ሰጠ ጌታችንም የመፈወስ ሀብትን ሰጠው ብዙዎች መናገር የማይችሉና መስማት የማይችሉትን ፈወሰ ተአምራትንም አደረገ ከተቀደሰ ዘይትም እየቀባ ፊታቸውን አዳኝ በሆነ በመስቀል ምልክት እያማተበ ደጎ ያለባቸውን ሁሉ አዳናቸው መልካም ተጋርለውንም ፈጽሞ ክብር ይግባውና ጌታችንን አገልግሎ በሰላም አረፈ ለእግዚአብሔር ምስጋና ይሁን እኛንም በጸሎት ይማረን በረከቱም ከእኛ ጋር ትኑር ለዘላለሙ አሚን በዚህችም ምለት ድጋሚ ለከበረ መልአክ ሀዲስ የምስራች ነጋሪ ለሆነ የመላእክት አለቃ ገብርኤል በአለን ያደርጉለት ዘንድ መምህራን በግብፅ ሀገር ለክርስቲያን ወገኖች ስርአት ሰሩላቸው ይህም የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለ መዳናቸው ከምርኮም ስለ መመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድ ጊዜ አስቀድሞ የተገለጠለትና ስለ ድህነትና ስለ ቤተ መቅደስን መታነጽ የነገረው ነው እና ዳግመኛም ከብሬግባውና ስለ ጌታችን መምጣትና መገደል ስለ ቤተ መቅደስን መፍረስ ከዚያም በኋላ ስለ ሀሳዊ መሲህ መምጣት ነገረው ለመድህን መምጣትን በሱባኤ የወሰናቸው ዘመናት በተፈጸሙ ጊዜ ይህ የከበረ መላእክት የመላክ አለቃ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ቅድስት ድንግል ማርያም ወደ ህመቤታችን መጣ አለምን ስለማዳን የእግዚአብሔር ልጅ ከእርሷ ሰው ስለመሆኑ ነገራት ስለዚህም የበዓላቶቹ መታሰቢያ እንድናደርግ የቤተ ክርስቲያን መምህራን አባቶቻችን አዘዙን እኛም ከጠላታችን ሰይጣን እጅ አድነን ዘንድ ለመንግስቱም የተዘጋጀን ያደርገን ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት ስለ እንዲህ ማልድ እንለምነው ልዕልና ችሎታ ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን የዚህም የከበረ መልአክ ረዴቱ ከእኛ ጋር ትኖር ለዘላለሙ አሚን በዚችም ቃል የሄሮድስ ልጅ የቃይናን የእረፍቱ መታሰቢያ ነው ቃይናንም መቶ ሰባ አመት ኖረ መላልኤልንም ወለደው መላልኤልንም ከወለደው በኋላ ሰባት መቶ አርባ አመት ኖረ ሴቶች ልጆችና ወንዶች ልጆችንም ወለደ የቃይናንም መላ ዘመኑ ሁሉ ዘጠኝ መቶ አስር ነው ከዚያም በኋላ አረፈ በረከቱም ከኛ ጋር ትኑር ለዘላለሙ አሚን በዚህ ጅምለት የሰማአቱ የአቡላግና ያቡላግና የ200 ሰማአታት መታሰቢያቸው ነው እውነትም የተሰደደ የአባታችን የማቴያንም መታሰቢያው ነው ለእግዚአብሔር ምስጋና መስጋና ይሁን እኛንም በጸሎታቸው ይማረን ለዘላለሙ አሚን አንደምላክ በሆኑ በአባ በመንፈስ ቅዱስም ሰኔ 14 ቀን በዚህ ጅለት ቅዱሳን አባ አክራና አባ ዮሐንስ አብጥልማ ፊልጶስ በሰማዕትነት አረፉ ይህም ቅዱስ አክራ ከግብፅ ደቡብ ምንሁር ከሚባል ሀገር ሰዎች ወገን ነው ስሙ ፊልጶስ የሚባል ወንድም ነበረው እርሱም ባለጸጎች እነርሱም ባለጸጎች ነበሩ ስማቸው ዮሐንስና አብጥልማ ከሚባል ሁለት ቀሳውስት ጋር ሰማዕታት የሆኑ ዘንድ እርስ በርሳቸው ተስማሙ አራቱም ቀርጥለ ወደሚባል ሀገር ሄዱ ክብሬግባውና በጌታችን በኢየሱስ ክርስቶስ በመኮንኑ ፊት ታመኑ መኮንኑን በቀስቶች እንዲነድፋቸው አዘዘ ነገር ግን ቀስቶች አልነኳቸውም ሁለተኛ ምሳትን አንድደው በሚነድ የእሳት ምድጃ ውስጥ ይጨምሯቸው ዘንድ አዘዘ እንዳያዘዘውም አደረጉባቸው ጌታ መልአኩ ልኮ አዳ ናቸው ከዚህም በኋላ በፈረስ ጅራት ላይ አስረው ከቃርጠስ ከተማ እስከ ምንሁር ሀገር ድረስ ይጎትቷቸው ዘንድ አዘዘ ይህንንም አንዲሁ አደረጉባቸው ነገር ግን ምንምን ጉዳት አልደረሰባቸውም ከዚህም በኋላ ራሶቻቸው በሰይፍ እንዲቆርጧቸው አዘዘ ከምንሁር ከተማም አውጥተው ራሶቻቸውን በሰይፍ ቆረጧቸው የሰማዕትነት አክሊልንም ተቀበሉ ፀአ ከሚባል ሀገር መጥተው የቅዱስ አባ አክራን ስጋውን ወሰዱ ውብ የሆነች ቤተ ሰርተው ውስጧን ስጋውን በውስጧ ኖሩ ከእነርሱም ተላላቅ ድንቆችና ተአምራቶች በብዛት ተገለጡ እንደዚሁም እነዚያ የሶስት ቅዱሳን የፊልጶስ የአብጥልማንና የዮሐንስ ስጋቸው ከምንሁር ከተማ ሰዎች መጣው ወሰዱ በመልካም ልብሶችም ገነዟቸው ጥሩ ቤተ ክርስቲያንም ሰርተው ስጋቸውን በውስጡ አኖሩ ከእርሳቸውን ቁጥር የሌለው ብዙ ድንቅ ድንቅ ተአምር ተገለጠ ለእግዚአብሔር ምስጋና ይሁን እኛንም በእነዚህ ቅዱሳን ጸሎት ይማረን ለዘላለሙ አሚን እሺ ያው ለቱ ጋር ሰንክሳር ይሄን ይመስላል ናባቲ ሰኔ መጨረሻ ላይ በዚህችም ቀን የሰማቱ አግና የሁለት መቶ ሰማታት መታሰቢያቸው ነው ስለ እውነትም የተሰደደ የአባታችን የማያን መታሰቢያው ነው ይላል ስለዚህ ይሄ ያባታችን ነው ብሎ ባጭሩ ስማቸውን ጠቅሷቸው ያለፈው ስንክሳሩ በ13 የሆኑ አባታችን አቡነ ማቲያስ ዘምራራ ወይም ማቲያን ይባላሉ እዚህም ስንክሳሩ ማቲያን ነው የሚላቸው ስለ እውነት የተሰደደ አባታችን የማቲያን መታሰቢያው ነው ይላል ታሪካቸውን በዝርዝር ነግራቸኋለሁ እንደ ከዛ በፊት እዚህ አባ ዮሐንስ ታሪክ ላይ ትንሽ ለማለት እንግዲህ ቅዱስ ውስን ያህል ታላቅ ወዳጅ ስለነበረው እሱ በጥበብ ከስህተት ጎዳና መልሶታል በተጋድሎ ይኖር የነበረ አብረው ከአባ ዮሐንስ ጋር በተጋድሎ ነበሩ ይላል ስንክሰሩ እንደሰማችሁት በኋላ ግን በገንዘብ ፍቅር በሹመት ሳለ አባ ዮሐንስ የኢየሩሳሌሙ ማለት ነው በሹመት ላይ ሳለ በገንዘብ ፍቅር ተነደፈ እና ከጽድቅ ስራ ታጎለ ከጽድቅ ስራው ታጎሎም እንግዲህ በወርቅ እቃ ሁሉ እየተመገበ ምስኪኖችን ድሃዎችን የማያያቸው ሆነ ነው የሚለው ስንክሳሩ እና ከዛ በኋላ ወዳጁ ቅዱስ ስም ይህን ነገር ባየ በጥበብ አድኖታል እና በእውነት ይሄ እንደው ለዘመናችን አገልጋዮች እጅግ ትልቅ ትምህርት እንዲሆናቸው ይገባል በእውነት የገንዘብ ፍቅር እንደ ኢፋኒዮስ አይነት ቅዱስ በወቅቱ ስለነበረ እሱ ከስህተት አድኖታል እንደ እንደ ኢፋኒዮስ አይነቱ ባይኖርስ በዛው ጠፍቶ ሊቀር ነበር ማለት እኮ ነው አይደለ እንደው ምናልባት እግዚአብሔር ሌላ የመዳኛ መንገድ ካላዘጋጀለት በቀር እና የቀድሞውን ምን እንደ ያለ መጨረሻ ላይ የቀድሞውን ተጋር ለሆነ እግዚአብሔር አስቦልሃል እና ምሩሃል ነው ያለው የቀድሞውን ዘመን ታስቦልሃል ስለዚህ በህይወት ዘመናችን እግዚአብሔር ያችን ይቅር ስራ ሰርተን ማለፍ እንደሚገባም በዚሁ ልብልንል ይገባል ማለት ነው አባታችን ኤጲፋኒዎስ ምንድና ያለው ቃል በቃል እነሆ ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን ብርታትህንና እና አስቦ ራራለ ከስህተትም አዳነ ይላል ስለዚህ እንደው በህይወት ዘመን መቼስ አባቶቻችን እንደሚሉት እንጨት ሆኖ ማይጨስ ሰው ሆኖ ማይበድል የለም በህይወት ዘመን ብንሳሳትም እንኳን እግዚአብሔር ቀድሞ ያደረግናትን ነገር አስቦ ለወደፊቱም እንኳን ቢያንስ ከስህተት ጎዳና እንዲመልሰን ምክንያት ያዘጋጅልናል የንስሐ መንገድም አንድ የሚሰጠ ለዚህ ነውና ስለዚህ በህይወታችን አንድ ተክለናት የሄድናት የሆነች ነገር ብትኖረን ያቼ ለክፎ ቀን ቤንሳ ትሆናለች የቀድሞ ድካምህንና ብርታትን ተጋር አስቡ እግዚአብሔር ራላል ይላል እና ያቺ ያደረግናት መልካም ነገር ቢያንስ ለልሳ ትሆነናለች እና በህይወታችን እንደ ክፉ ቀን ቤዛ የምትሆነን መልካም ስራ ሰርተን እንለፍ እና ያቼ ቢያንስ እንደው በህይወት ወደፊት እንኳን ብንስት ያቺን አስበው እግዚአብሔር ወደ ንሳ ያመጠናል እንዴ ለንሳ ሞት አብቃኝ ማለት ትልቅ ጸሎት ነው በነገራችን ላይ ለንሳ ሞት መብቃት ማለት እንዲህ አይነቱ ቀድማ ያለው ትንሽ ትርፋት ልጅ እግዚአብሔር ያቺ ስብና ያለንሳ እንደን ሞት ያደርገናል ማለት ነው። እንደ ነ ቅዱስ ዮሐንስ ያሉት ቃል ኪዳናቸውን ባለፈው ሰኔ ሁለት ላይ ሰምታችኋል አይደለ ስለ ብሎ ከዝክር ቢቀምስ ስለ አማናዩን ስጋ እና ደሚን ሳይቀበል በሞት አልወስዶ ይላል አሁን ያቺ ስለ ዮሐንስ እግዚአብሔር ይቅር ይለኛል ብሎ ስለ ዮሐንስ ብሎ ዮሐንስን ዝክር በእምነት ቢቀምስ ዝክሩም እንኳን ቢያልቅ ገበታውን ቢልሰው ጽዋውን ቢልሰው ባፉ ይላል የተመገቡበትን ገበታውን ይላ ይላሰው ይላል እንት እንኳን ቢያልቅ ያንን በማድረጉ ምክንያት አማናየውን ስጋና ደሜን ሳይቀበል በሞት አልወስደውም ይላል ስለዚህ ሰው ያችን በእምነት ካደረገ ጌታችን ያችን አስቦ እውነተኛውን የክርስቶስን ቅዱስ ስጋና ክቡር ደም ሳይቀበል በሞት አይወስደውም ያንን ሰው ማለት ነው ይሄ ነው ስለዚህ በህይወታችን የምናደርጋት እያንዳንዷ ነገር ነገ ዋስትና ትሆነናለች እግዚአብሔር ያችን አስቦ ወደ መንገድ ይመራናል እና ለንስሐ የተዘጋጀን ያደርገናል ንስሐ ሳንገባ በሞትም ማይወስደንም ምናደር አስበን የምናደርጋት ነገር በሙሉ ልክ እንጠቀምበታለን ወይም ለክፉ ጊዜ ሆነናል እያልን ገንዘባችንን በባንክ እንደምናስቀምጠው ሁሉ እኛም በህይወታችን የምንሰራት የጽድቅ ስራ በሙሉ ነገ ክፉ ቢያጋጥመን ዛ ክፉ ጊዜ ማለፊያችን እንደገና ወደ ነበርንበት ወደ ቀናው መንገድ የምንመለስባቸው የራሳችን ብዙ ትርፋቶች ሊኖሩን ይገባል ትልቁ ከዚህ ልንማር የሚገባው አንድ ይሄ ነው ሌላኛው ትልቁ ትምህርት ሁሉም አገልጋይ የራሱን ድርሻ ይወስዳል እንግዲህ ሹመት ሲሆን ስልጣን ሲመጣ ሀብት ሲመጣ ከምግባር ከትርፋት መራቅ በዛው ይዞ ይጠፋል እንግዲህ ሹመት ሺህ ሞት ነው ይሉ ነበረ አንድ አባትና ሹመት ሺህ ሞት ነው ካልሰሩበት ከሰሩበት ደግሞ ሰውንም እግዚአብሔርንም ማገልገል ነው ሀገርንም ማገልገል ነውና ከተሰራበት ክብር ነው ካልተሰራበት ግን እንደ ሺህ ሞት ነው ምክንያቱም በሌላውም ሰው ነፍስ ነው የሚጠየቀው በሹመት ላይ ያለ ሰው የራሱን ብቻ አይደለም እና አገልጋዮች በእውነት ዚህ ትልቅ ትምህርት ይወስዱበታል ብለን ተስፋ እናደርጋለን ወደ አቡነ ማቲያስ የታሪክ ልግባና ታሪካቸው እንዲሁ በገርላቸው አለ በእርግጥ ማቲያስ ዘምራራ አንድ ወንድሜ ልኮልኛል በግዕዝና በትግርኛ የታተመ ገርል እና በ 2 ሺ ሶስት የታተመ ገርል አላቸው ትልቅ ነው መጠኑም እንግዲህ ያው ወይ ግዙ ነው እናነባዋለን ወይ ደግሞ ተርጉመን በአማርኛ ግን ታሪካቸውን በወቅቱም እኛ ወደዛ ወደ ቦታው በሄድን ሰአት የተነገረን ታሪክ ስላለ ያንን ታሪካቸውን በጽሁፍ ይዋለሁኝ እሱን ታሪካቸውን ልንጋራችሁ በአስራ ሶስት በአል ረፍታቸው ስለሆነ አስበናቸው መዋል ስላለብን እሺ ያውነ ማቲያስ ዘምራራ እንግዲህ እንታላቅ ሳዲቅ ደብረ ብርሃን ወደ በረከት ወደ ብረ ተብሎ የሚጠራው ገዳማቸው በሀገረ ኤርትራ ነው የሚገኘው ይህንን ገዳም በሰሜናዊ ባህር ፍሸይ ምራራ በሚባለው እንግዲህ ቅርታ ቦታውን በትክክል ካልጠራውት ፍሸይ ምራራ በሚባል ቦታ የሚገኝ ሲሆን ገዳሙን የመሰረቱት ታላቁ አባት አቡነ ማቲያስ ዘምራራ ይባላሉ አቡነ ማቲያስ ወይንም አይታን ይሏቸዋል አባታቸው በዚህ አለም ሀብት ንብረት ባለጸጋ ቢሆንም በመጀመሪያ የክርስትና እምነትን ግን አልተቀበሉም ነበር ሁለቱም እናትና አባታቸው የሚወርሳቸው ልጅ ስላልነበረ በዚህ ጨነቁ ነበር ይላል ታሪካቸው የአቡነ ማቲያስ እናትም ክርስቲያን ሴቶች እኮ ወደ እግዚአብሔር ለምነው ልጅ ያገኛሉ እኛም ወደ እግዚአብሔር እንለምንና ልጅ ካገኘን ለእግዚአብሔር ይሆናል በማለት ለባሏ ትነግረዋለች ባሏም በዚህ ከተመካከሩ በኋላ ልጅ ካገኘን እኛም ክርስቲያን እንሆናለን ብለው ስእለት ይሳላሉ እንግዲህ አረማውያን ነበሩ ማለት ነው በእምነታቸው እና ልጅ ካገኘን እኛም ክርስቲያን እንሆናለን የሚል ነው ብጽአታቸው ስለወይም ስለታቸው ለቤተ ክርስቲያንም መባ ሰጥተው ካህኑ ልጅ እንዲሰጠን ጸልይልን ብለው ይሄዳሉ እመቤታችንንም በጸሎት ሲማጸኗት ቆይተው እግዚአብሔር ስእለታቸውና ጸሎታቸውን ተቀብሎ ልጅ ሰጣቸውና እጅግ ደስ ብሏቸው እግዚአብሔርና እመቤታችንን አመስግነዋል ከዚህም በኋላ አውላጆቻቸው አምነው ተጠምቀዋል ስማቸውም አብርሃምና ሂሩተ ማርያም ተብለው የህፃኑ ስም ደግሞ ድሁነ እግዚ ተብሏል አብርሃምና ሂሩተ ማርያም ፍጹም ክርስቲያኖች ከሆኑ በኋላ እግዚአብሔር በበረከት ጎበኛቸውና ሌሎች ፈቃደ እግዚ ባሪያ እግዚ ነዋየ እግዚ ደጋፊነ እግዚ ጥሪተ እግዚ የሚባሉ አምስት ሌሎች ልጆችንም ይወልዳሉ ከአቡነ ማትያስ በኋላ ማለት ነው ስለዚህ አቡነ ማትያስ በ14 መቶ ክፍለ ዘመን ጽልማታ ሂታ በሚባል ቦታ ላይ ተወልደዋል እርሳቸውን በመጀመሪያ ስማቸው ጥሪተ እግዚ ተብለው እንደ ቅዱስ ዳዊት የመጨረሻ ልጅ ሆነው በእረኝነት ወላጆቻቸውን ያገለግሉ ነበር ይቅርታ አቡነ ማቲያስ የመጨረሻ ልጆች ናቸው ክርስቲያን ሆነው ተሰለው ልጅ ከሰጣቸው በኋላ አምስት ልጆችን በተከታታይ ወልደዋልና አቡነ ማቲያስ የመጨረሻው ናቸው ማለት ነው እሳቸውም እንግዲህ በእረኝነት ወላጆቻቸውን ሲያገለግሉ ነው ያደጉት የመጀመሪያ ስማቸው እንዳልኳቸው ጥሪ ተግዚ ይባላል ከእለታት በአንደኛው ቀን ከእርሱ ጋር በግ የሚጠብቁ ጓደኞቹ ከሰው እሸት ሰርቀው አምጥተውና ና እንብላ ከእኛ ጋር ይህንን እሸት እንብላ ብለው ሲሏቸው አባታችን ጥሪ ተእግዚ ግን የሌላውን ሰው እህል አልበላም ብለው እምብ ይላሉ ሄደውም ለእናታቸው ሲነግሯት እናታቸው በዚህ ተደስታ አቅፋት ስማቸዋለች ጓደኞቻቸውን በሌላ ጊዜ እንደዚሁ የተሰረቀ እያመጡ አንድ ላይ ይበሉ ዘንድ ቢጠይቋቸው እርሳቸው ግን በዚህ ያልተባበሩም ነበረና አባታችን አቡን ሀብተ ማርያም እንዳይነት ታሪክ አላቸው አደለ ምናስታውሰው በዚህም ነገር ታናሽ ብላቴና ጥሪ ተግዚ ኢትዮጵያውያን ታላቅ ጻዲቅ አቡነ ሀብተ ማርያም ጋር ይመሳሰላሉ ይላል ታሪኩ ከአመፀኞች ጋር ባለመተባበር ፈሪሃ እግዚአብሔርን ገንዘብ አደረገ ጥሪ ተግዚ ይላል እና በዚህም በገና በልጅነታቸው እንግዲህ ከአመፀኞች ጋር ባለመተባበር ፈሪሃ እግዚአብሔርን ገንዘብ አደረገ ይላል ነገርላቸው ይህ ድንቅ ነው በእውነት ወደ ዘመናዊ አለምን ብናመጠው ከአመፀኞች ጋራ ባለመተባበር ፈሪሃ እግዚአብሔርን ገንዘብ አደረገ ይላል አመፀኛን በስራው መተባበር የእሱን ዋጋ እንደሚያሰጥ በዚሁ ልብ ማለት ያስፈልጋል ከግፎ ጋር መተባበር የነዚን የግፈኞች ዋጋ በኋላ እንደሚያሰጥንም ልብ ያስፈልጋል ወደ ማህበራዊ ህይወትም ወደ ፖለቲካው ማምጡት ነገር ለራሳቸው የቤት ስጡት ከመፀኞች ጋር ባለመተባበር ፈሪያ እግዚአብሔርን ገንዘብ አደረገ ጥሪተ ይላል መንፈስ ቅዱስ ገና በእናታቸው ማህፀን ሳሉ እንደ ነቢዩ ኤርሚያስ በዋዛ ፈዛዛ እንደዚሁም ደግሞ ከአመፀኞች ጋር አይተባበሩ ነበር ይላል ፊደልንም እንኳን ሳይማሩ መንፈስ ቅዱስ ይገልጽላቸዋል መጽሐፍትን በሙሉ ያውቃል ከሰው ተምረው ሳይሆን ራሱ መንፈስ ቅዱስ በገለጥላቸው ቅዱሳት መጽሐፍትን ያውቃሉ ትእዛዛትንም ሁሉ እየጠበቁ አደጉ አባታቸው አብርሃም ዳግመኛ በጎችን መጠበቅ ትተው ከብቶችን እንዲጠብቁ ስላዘዘ ህፃኑም በህብረት የማንንም ከብት ሳይለይ ይጠብቅ ነበር ይላል እንግዲህ የሌሎችን ከብት በገጠሩ የሀገራችን ክፍል ታቁት ከሆነ በግረኛ ትንሽ ገና አነስ ያለ በግ ነው የሚጠብቀው በግና ፍየል ለመመለስም ስለማያስቸግሩ ከብቶች ደግሞ ከፍ ያሉ ናቸው የሚጠብቋቸው እንደዚሁ አይነት ሂደት ነው እዚህ ወደ ከብት ረኛነት አሸጋገሯቸው እና ከብት ሲጠብቁ ደግሞ አይለዩም ነበር የሁሉንም አንድ ላይ ነበር የሚጠብቁት ይላል ያ ሁሉም እየራሱ ነው የሚጠብቀው በእርግጥ ያና አባታችን አቡነ ማቲያስ ግን በህብረት የማንንም ከብት ሳይ ላይ ይበጋ ሁሉንም የሁሉንም አንድ ላይ ይጠብቅ ነበር ይላል መልካም ገና ከልጅነታችን ያላቸው መልካም እሳቤ ነው እዚህ ላይ የሚያሳየው በዚህ ወቅት ፈቃደ እግዚ የተባለው ወንድማቸው ታላቃቸው ማለት ነው ፈቃደ እግዚ አለምን ንቆ ገዳም ገብቶ ለመመንኮስ ወንድሞቹ ይሄኛው ፈቃደ ጊዜ እንግዲህ ቀድሞ ይመነኩሳል ማለት ነው ታላቅ ወንድማቸው ነው መንኩሶ ወደ ገዳም ይገባል ወንድሞቹ ቀሪዎቹ አራት ወንድሞችም ሄደው ላባታችን ይነግሩታል ለአባታቸው ይነግሩታል ወላጅ አባታቸውም የእኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ይሁን ብሎ ይመልስላቸዋል እነርሱም አባታቸውም ከልጆቹ ጋራ እንደሚመነኩስ ወደፊት እግዚአብሔር መንፈስ ቅዱስ ይገልጽለታል በራእያይ ከልጆቹም ጋር አብሮ መንኩሶ ገዳም እንደሚገባ ያያል ስለዚህ ልጆቹን ጠርቶ ልጆች ሆይ እኛም እንደ ፈቃደ እግዚ ዘንድ እግዚአብሔር መርጦናል ብሎ ለልጆቹ ይነግራቸዋል ልጆቹም ሲላቸው የእግዚአብሔር ፈቃድ ይሁን ብለው ስሙ በእኛ በባሪያዎቹ ይክበር ይመስገን ብለው እግዚአብሔርን ያመሰግናሉ ከዚህም በኋላ አራቱ የአብርሃም ልጆች ታሂታ የምትባለውን ቦታ ትተው ወንድማቸው ወደ መነኮሰበት ገዳም ለማየት ሲሄዱ ታናሹ ጥሪ ተእግዚም አብሮ ለመሄድ ይነሳል እነርሱም መንገዱ ሩቅ ነውና አንተ ትንሽ ልጅ ስለሆንክ ከዚሁ ቆይ ብለው ትሄዳሉ እኚህ ጥሪ ተእግዚም ምላችሁ አቡነ ማትያስ ማለት ነው መንገዱ ሩቅ ነው ትንሽ ልጅ ስለሆንክ ከዚሁ ቆይ ብለው ትተውት ይሄዳሉ ጥሪ ተእግዚ ግን ከኋላ ከኋላቸው እየተከተላቸው ሲሄድ እንዲመለስ እነሱ ያባረሩት ነበር ከዚያም ህርሻ በሚባል ቦታ ሲደርሱ ጥሪ ተእግዚን ንብረትና ስንቅ እየጠበቅህ ከዚህ ቆየንኛ ማሳችንን አይተን እንመለሳለን ብለው ትተውት ይሄዳሉ እነርሱም በዚህ ጊዜ በደብረ ማርያም ያሉ መነኮሳትን ተመለከተና የሚጠብቀውን ንብረትና ስንቁን ትቶ መነኮሳቱን ተከትሎ ወደ ገዳም ይገባል ወንድሙን ፈቃደ እግዚንም በዚሁ ገዳም ውስጥ ያገኘዋል ማለት ነው መንኮሶ ፈቃደ እግዚና መነኮሳቱን ከየት እንደመጣ ይህን ጥሪተ ሲጠይቁት እሱም ይነግራቸዋል አቀፋዊ ይስሙታል ጥሪ ተእግዚም ማመጣጡን ይነግራቸዋል ወንድሞቹም ከሄዱበት ሲመለሱ ጥሪ ተእግዚን ስላጡት እነሱ እያዘኑ ሳለ የገዳሙ አንድ መነኩሲ ህፃኑ ወደ ገዳም እንደገባና ከታላቅ ወንድሙ ከእርሱ ጋር እንደተገናኘ ይነግራቸዋል ወንድሞቹም ወደ ገዳም ገብተው አበምኔቱን አባተ ወልደ መድህንን ከሳቸው ከተባረቁ በኋላ አበብኔቱን ከወንድሞቻቸው ጋር አገናኝተዋቸው ሁሉም ተቃቅፈው ተሳስመዋል ተላቅሰዋል ይላል ታሪካቸው ከዚያም ወንድሞቹ ወጥተው ወደ ማሳቸው ሲሄዱ ህፃኑ ጥሪ ተእግዚ ግን በገዳም በዛው ይቀራል በዚያም በመመንኮስ እንደሚፈልግ ሲናገር መነኮሳቱ ልጅ ሆያ ይህ ለአንተ ይከብዳል መንኩስና ለትልልቆች ነው እንጂ ትዕግስት አድርግ በማለት ይህን የምንኩስና ሀሳባቸው አሁን እንዲሆን እንደማይችል ሲነግራቸው ጥሪ ተእግዚ ግን ለእኔ የሚሻለኝን አውቃለሁ ብለው በመመለስ እነርሱም በመልሱ ተገርመው እዛው በገዳሙ እንዲቀር ያደርጉትና በዛው ትምህርቱን እየተማረ ዛው በገዳሙ ቆየ ማለት ነው ከዚህም በኋላ ጥሪ ተእግዚ ቅዱሳት መጽሀፍትን ተምሮ በጾም በጸሎት ተወስኖ ቅዱስ ጋውን ክቡር ደሙን እየተቀበለ በዛው በገዳሙ ማገልገል ጀመረ ይላል በዚህም ጊዜ ሰይጣን በስጋቸው በስጋ ፈትኖታል አቡነ ማቴያስን ከዚህ በኋላ ወደ ቤተ ክርስቲያን እየሄዱ ጌታ የኢየሱስ ክርስቶስን ነፍሴን ተቀበላት ግደለኝ እንዴት ከተወለድኩ ጀምሮ እስከ ዛሬ ፍጹም የማላውቀው መጥፎ ሀሳብ ከሚመጣብኝስ መሞት ይሻለኛል ጌታ የሆይ ነፍሴን ውሰድ እያሉ ይጸልዩ ነበር ወደ ቤተክርስቲያን እየገቡ ይላል ምክንያቱም ሰይጣን በስጋቸው ብዙ ፈተናቸው ይላል እና በዚህ ሰዓት ጌታችን ነፍሳቸውን ከስጋቸው እንዲለይ በሞት እንዲወስዳቸው ጌታችን ይለምኑት ነበር እንዲህም እያሉ ሲጸልዩ የክብር ባለቤት ጌታችን ለስመጠራሩ ክብር መስጋና ይግባው በአካል ለአቡነ ማቲያስ ተገልጾላቸው በመለኮታዊ እጆቹ ዳሶ ፈጽሞ ያድናቸዋል አዳናቸው ከዚህ በኋላ ያው በመንኩስናቸው ጸኑ ማለት ነው ከዕለታትን በአንደኛው ቀን አቡነ ማቲያስ ከአንድ መነኩሴ ጋር ለገዳሙ ማህበር ምግብ ለማዘጋጀት ወደ በረሃ እንደደረሱ የሚጠጡት ውሃ ሲያጡ አባታችን ማቲያስ ጸሎት ካደረጉ በኋላ በበትራቸው መሬቱን ባርከው እንደ ሙሴ ውሃ ከአለት ላይ አፍልቀዋል እነርሱም የማህበሩ ምግብ ይዘው ሲመለሱ በመንገድ ላይ ሽፍቶች አገኝተቸው ምግቡን ይወስዱባቸዋል አባታችንም ጸሎት ቢያደርጉ ወዲያው እነዚያ ሽፍቶች ታማው ይወድቃሉ ከዚያም ሽፍቶቹ እናንቴ አምላክ ባሪያዎች ሆይ ባካች ይቀርበሉን ይወሰርንባችሁንም እንኩ እኛንም እርዱን እያሉ ለመኗቸው አባታችንም ምራቃቸውን እንትፍ ብለው በትምህርት መስቀላማት ነው ዳበሷቸውና ሽፍቶቹ ወዳው ድናዋል ማለት ነው ዳግመኛም በአንደኛው ቀን መናኮሳቱ ሁሉም ስራ ጨርሰው ተኝተው ሳለ አቡነ ማቲያስ ግን ደከመኝ ሳይሉ መቶ ውን መዝሙረ ዳይት ሲደግሙ ያድራሉ እግዚአብሔርም በመላእክት ልኮ አንድ ፈረስ ላከላቸው ይላል አባታችንም በዚያ ተደስተው ለሁለተኛ ጊዜ መቶ ሀምሳውን መዝሙር ዳይት ሲደግሙ አሁንም ለሁለተኛ ጊዜ መንፈሳዊ ፈረስ ነው የሚልክላቸው ከእርሳቸው ጋር የነበሩ መነኮሳት ምን እንደተፈጠረ ሳያውቁ እነሱ ተኝተው ነበረና አባታችን ይሄ መንፈሳዊ ፈረስ እየሰጣቸው በዚያ ወደሚፈቅዱት ቦታ ደርሰው መጥተዋል እንግዲህ ወደ ሌሎቹ መነኮሳት እዛው ተኝተው ሳለ በአንዲት ለሊት ነው ይሁሉ የሚሆነው አቡነ ማቲያስን መላእክት ወደ ሰማያት አውጥተዋቸው በገነት ተር ያሉ ጻድቃንን አሳይተው ዳግመኛ የሀጣንን ፍዳ መከራ ያሳዩቸዋል አባታችንም የሀጣንን መከራ ካዩ በኋላ እጅግ አዝነው ደንግጠው አልቅሰው ጌታን ይለምናሉ በዚህ ሰዓት የተመረጥ ከማቲያሶ ያትፍራ እነዚህ ህጌን የማያከብሩ ትእዛዜን ያፈረሱ ናቸው በተላገነት ያያቸው ጻድቃን ናቸው የሚል ድምፅ ከጌታችን ይሰማሉ ከዚህ በኋላ አባታችን ወደ ምድር ተመልሰው በመጡ ጊዜ አበምኔቱ አባ ተወልደ መድህንን አርፈው በእርሳቸው መንበር ላይ አባፊቅ ጦር ተተክተው ያገኛሉ ከአባፊቅ ጦርም በኋላ አስቀድሞ በተነገረው ትንቢት መሰረት አቡነ ማትያስን መርጠው ለመሾም ተስማምተው ነበረ ነገር ግን አባታችን አቡነ ማቲያስ ሹመትን አልፈለጉም ና እምቢ ብለው ሲሸሹ መነኮሳቱ እጅና እግራቸውን አስረው በግድ በወንበሩ ላይ ያስቀምጠው አበምኔት አድርገው ሹመዋቸዋል ማለት ነው እንግዲህ በግድ እጅና እግራቸውን አስረው በግድ ሹመቸው ይላል አቡነ ማቲያስ ወደ ሰማያት ወጥተው የጻድቃንን ደስታና የጣንን ፍዳ መከራ ከተመለከቱና ወደ ምድር ተመልሰው ከመጡ በኋላ መነኮሳትን ሁሉ ሰብስበው ህግንና ስርዓትን ተግብረው ይኖሩ ዘንድ ስለነገሯቸው ከእነርሱ ውስጥ አንዳንድ ክፎች ክፉዎች ወደ ንጉሱ ዘንድ ሄደው በብዙ ነገር በሐሰት ይከሷቸዋል እንግዲህ ያው ገዳሙን በጽድቅ ሲመሩ ነው ይሄንን ክፉዎች ደግሞ ሄደው ወደ ንጉሱ የከሰሷቸው ማለት ነው ዛሬም ቢሆን በቤተ ክርስቲያን አንድ ጽድቅ ለመስራት ሲነሳ ራሱ ፈተና የሚሆንባቸው በነገራችን ላይ ይዘው ቤተ ክርስቲያን ውስጥ ያለ ሰው ነው እና ይሄ ከባድ ነው በእውነት ለዚ አባታችን አቡነ ማትያስም እንግዲህ በገነትና በሲኦል ያለውን ፍዳና ጽድቅ ካዩ በኋላ ነው መነኮሳቱን ህግ ሰርተው በዛ ህግ መሰረት እንዲተዳደሩ በጽድቅ እንዲኖሩ ሲያዟቸው ከእነሱ ውስጥ ደግሞ ክፉዎች ተነስተው ወደ ንጉሱ ዘንድ ሄደው ነገር ሰሩባቸው ማለት ነው ንጉሱም የተነገረው ሁሉ እውነት መስሎት አባታችንን ከስልጣን አውርዶ ያሳድዳቸዋል አቡነ ማቲያስም ከገዳሙ ወጥተው ሲሄዱ ከአንተ ከአባታችን አንለይም ብለው ሰላሳ መነኮሳት አብረዋቸው ይሄዳሉ ከዚህም በኋላ ትሁል ጎዳ አት አብዳ አቄብታ ወኪ ምድረ ባህር ወደሚባሉ የተለያዩ ቦታዎች ሄደው በተጋር ኖሩ ይላል እንግዲህ የቦታዎችን ስያሜ በትክክል ካልጠራው ይቅርታ አርጉልኝ በየበረሃውም ሲጓዙ ልጆቻቸው ውሃ ሲጠማቸው አባታችን አቡነ ማቲያስ መሬት ባርከው ውሃ ፍልቀው እያጠጧቸው ጠጧቸው እኔ የተጓዙት እነዚህን 230 ብረዋቸው የተጓዙ መነኮሳትም ማለት ነው አባታችንም በምድረ ባህር ሳሉ እህል ሳይቀምሱ በአንዲት ዋሻ ለሁለት ሳምንት ከቆዩ በኋላ በዚህ ቦታ ላይ በሞት ማረፍ ይፈልጋሉ አባታችን ነገር ግን እግዚአብሔር መልአኩን ልኮ ለአንተ የምትሆን ምድር አዘጋጅችልለሁና ወደ ልጆች ተመለስ ይላቸዋል አባታችንም ዳግምኛ ከልጆቻቸው ጋር ሆነው ወደ ወደ ሌላኛው ቦታ ሄደው ከዚያም ወደ ላ ወደሚባል ቦታ የሄዱና ለ66 ከቆዩ በኋላ ደብረ ብርሃን ከሚባለው ቦታ ይደርሳሉ አባታችንም ይች ቦታ እግዚአብሔር የሰጠን ገዳማችን ናት በማለት ቦታዋን ደብረ በረከት ብለው ይሰይሟታል የረፍታቸውን ጊዜ ሲደርስ ልጆቻቸውን ሰብስበው በቃል እግዚአብሔር አጽንተው በስጋ ብለያችሁን በመንፈስ ግን ከእናንተ አልለይምና አትፍሩ እኔ ከእናንተ ጋር ነኝ የአቡነ ኤውስታቴዎስ አምላክ የአቡነ አብሳዲ አምላክ እርሱ ይጠብቃቸዋል የናቡን የወስታት የወሰን የናቡን አብሳዲን ስርዓት ጠብቁ ብለው ከመከሯቸው በኋላ በእርሳቸው ቦታ ዮሐንስ የተባለው እንደገኛ ልጃቸውን ይሾሙላቸውና ከጌታችን ታላቅ የምረት ቃል ኪዳን ከተቀበሉ በኋላ ሰኔ 13 ቀን በሰላም አርፈዋል ማለት ነው አባታችን አቡነ ማትያስ ካረፉ በኋላ ለልጆቻቸው በአካለ ነፍስ እየተገለጹ ይታዩቸው ነበር ይላል ከረፍታቸው በኋላ እየተገለጹ ይታዩቸው ነበረ ከማረፋቸውም በፊት እንደዚሁ አስቀድመው ከእናንተ ውስጥ የሚማረኩ አሉ ነገር ግን እኔ አድናችኋለሁ ብለዋቸው ስለነበረ ትንቢታቸው ደርሶ ሁለት መነኮሳት ልጆቻቸው በክፎች ተማርከው ሄደው ነበር ነገር ግን በአባታችን ጸሎት ወደ ገዳማቸው ሊመለሱ ይችላል ማለት ነው ዳግመኛም ከመነኮሳት ውስጥ ሰባቱን አረማውያን ይማርኳቸዋል ንብረታቸውንም ወስደው ሁለቱን ገድለው አምስቱንም በባህር ውስጥ ይጥሏቸዋል በዚህም ጊዜ አባታችን አቡነ ማቲያስ በአካል በአካለ ነፍስ መጥተው ልጆች አይዟችሁ ሁኔ ከእናንተ ጋር ነኝና አውጣችኋለሁ ባህሩንም በእሳት አቃጥለዋለሁ ብለው ልጆቻቸውን ከተጣሉበት ባህር ውስጥ ያወጧቸዋል በኋላ ባህሩን በእሳት አቃጥለውታል እንግዲህ አንዳዴ ባህር ይባላሉ እንዳቡነ ፊልጶስ የደብረ ቢዘኑ ማለት ነው ልጆቻቸውን ቀድሞም ትንቢቱም ነግሯቸው የነበረ ቢሆንም እንኳን በኋላ በትንቢቱ መሰረት ሲፈጸም አባታችን ካረፉ በኋላ በአካል ነፍስ እየመጡ ልጆቻቸውን በዚህ መንገድ ሲራዱ ነበረ ይላልና ና ገዳማቸው እንግዲህ በዚሁ በሰሜኑ ክፍል በሀገር ኤርትራ ደብረ ብርሃን ደብረ በረከት ደብረ ሰማዕት ተብሎ የሚጠራ ታላቅ ገዳም አላቸው አቡነ ማቲያስ ዘምራራ ይሰኛሉ እንግዲህ ሙሉ ታሪካቸውን ወደፊት ወይ ቃል በቃል ሙሉ ናነበው ይሆናል በትርጉም ታሪካቸው ለዛሬ በዚህ መንገድ ካየናቸው ይበቃል ሌሎችም አሉ በርካታ አሉ በእውነት በዛ አካባቢ የማናቃቸው በጣም ብዙ ቅዱሳን አሉ ና እንግዲህ እንደ አቡነ ማቲያስ ዘምራራ ሲባል ሰምታችሁ የምታውቆ አይመስለኝ ምናልባት የዛው አካባቢ ተወላጅ ካልሆናችሁ በቀር የዞ አካባቢ ተወላጅ የሆኑ ልጆችም አብዛኛው እንዲት በፌስቡክ ላይ በምጽፍበት ወቅት ታሪካቸውን እዛላይ እያነበቡ እኔ በኛው ሀገር እንዲ አይነት ጻዲቅ መኖሩን አላቅም ነበር የምትሉኝ ብዙ ናቸው እና አሁንም እግዚአብሔር ፈቅዶ እንግዲህ እንዲ አይነት የማናቃቸውን ሰምተናቸው የማናቃቸው አዳዲስ ታሪካቸው ያለበትን መጽሀፍ አዘጋጅቻለሁ ከሁንበፊት ነገሪያቸዋለሁ ወደ መቶ ሰላሳ ሶስት ቅዱሳን ናቸው ከዛ ላይ ነው አሁን ይህን ታሪኩን ያየ ያነበብኩላችሁ አቡነ ማቲያስን ዘጆ ወደ ህትመት እስቲ አሁን ሳምንት አስቤ ነበረ ይሄው የኛው ሳምንት ምርጫው መጣ ስለዚህ ይገባል ወደ ህትመት ገርላቱ ላይ ስላ ነው እንጂ በላይ አልፎታል ወደ ማዘጋጀት ከጀመርኩ ታሪካቸውን በደንብ መጣን ተመጣን በጣም በርካታ ቅዱሳን አሉንና የመቶ የ ሶስት ቅዱሳን ታሪክ አንድ ላይ በትልቁ ወደ 800 መቶ አካባቢ ገጽ የሚጠጋ መጽሐፍ ነው እንግዲህ ወደ ሶስት አመት ተኩል ሆኖታል። እሱን እንግዲህ ቀጣይ ሳምንት ላይ ወደ ህትመት ይገባል ማለት ነው እና እግዚአብሔር ፍጻሜውን እንዲያሳምር በጸሎታችሁ አስቡኝ ነገ በሰኔ 15 የነ ቅዱስ ሚናስ አመታዊ በዓላቸው ነው በሱ እንገናኛለን ለዛሬው እንግዲህ ስለነበረን ሰዓት የአምላካችን ስሜት ተመሰገነ ይሁን የእናቡነ ማትያስ የናቡነ ዮሐንስ የሰማዕታቱ ሁሉ ረዴት በረከት ይደርብን ሀገራችንን ሰላም ያደርግልን ይህ ምርጫ ሰላም ያሳልፍልን ድባቡ ትንሽ ጥሩ አደለም የቅዱሳኑ ጸሎት ይርዳን በእውነት ሀገራችንን ሰላም ያድግልን ስባት ለእግዚአብሔር ወሎ ላይቱ ድንግል ድንግል ወለመስቀሉ ክቡር